ሰላም ጤና ይስጥልን። በደማቁ ቅዳሜ ሰዓቱን መረጃ ከፈታ አሰናድተናል። ትኩስ አነጋጋሪና ሚዛናዊ መረጃ ሁሌም ከፈታ ዴይሊ ወደ እናንተ እናደርሳለን። የዛሬውን እንደሚከተል ይዘናል። ሂውማን ራይትስ ዎች መንግስት በፈጸማቸው የህግ ጥሰቶች ላይ አዲስ ሪፖርት አወጣ። ድርጅቶቹ በትግራይ፣ አማራና ኦሮሚያ ክልሎች ግጭቶች የጦር ወንጀል ወይም በሰብአዊነት ላይ ተፈጸሙ ሊባሉ የሚችሉ ወንጀሎች ተፈጽመዋል ብለዋል። መረጃው ዝርዝር አለው። የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ ዳንኤል ክብረት ከፋና ጋር በነበራቸው ቆይታ እባካችሁ ህዝቡን እንተወው ሲሉ ተማጽነዋል። አሁን ስላለ ኢትዮጵያ ችግርም ተናግረዋል። የጠቅላዩን አማካሪ ንግግር እንዳሰሳለን። ብፁዕ አቡነ ማትያስ ለህክምና ባለፈው ክረምት ከሀገር ከወጡ በኋላ ለመጀመሪያ ጊዜ ወደ ደቡብ አፍሪካ ሄደዋል። ለምን ጉዳይ ወደ ደቡብ አፍሪካ ሄዱ የሚለውንም ጨምረን እናያለን። እንዲሁም ጠቅላይ ሚኒስትር አብይን በተመለከተ ባስተላለፉት መልእክት መነጋገሪያ ሆነው በቆዩትና በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሲኖዶሱ አባል የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ በሆኑት አቡነ ሉቃስ ላይ ፍርድ ቤቱ በሌሉበት የጥፋተኝነት ውሳኔ እንዳሳለፈባቸው ከመረጃው እናሰማለን። በአማራ ክልል ሰሜን ወሎ በመከላከያና ፋኖ ታጣቂዎች ከባድ ውጊያ ተከፍቷል። በውጊያው ንጹሐን ዜጎች መጎዳታቸው ተሰምቷል። ጥንቅራችን ከዚሁ ጋር በተያያዘ የሚያደርሳቸው አጠር ያለ መረጃ ይኖራል። በትግራይ ክልል በድህረ ጦርነቱ አስገራሚ ሪፖርቶች መውጣታቸውን ቀጥለዋል። በትግራይ ክልል አብዛኛው ወጣት ስራ አጥ መሆኑና ትዳር መመስረት እንደማይፈልግ ያመለከተ ሪፖርት በዛሬው ዕለት ይፋ ተደርጓል። ይህንኑ አነጋጋሪ ጉዳይ ከጥንቅራችን ይሰማሉ። ለሱዳን ዴሞክራሲን አዋልዳለሁ ያለ ትልቅ ስብሰባ አዲስ አበባ ላይ ሊደረግ ነው። ከ600 በላይ ተወካዮች ከ18ቱም የሱዳን ግዛቶች ወደ አዲስ አበባ እየመጡ ነው። በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ የሚመራው የሱዳን ሲቪል ዴሞክራሲ ኃይሎች ጥምረት የሱዳንን እጣ ፈንታ ይወስናል የተባለ ግዙፍ ስብሰባ አዲስ አበባ ላይ ስለማሰናዳቱ፣ የሱዳን ተፋላሚዎች እንዲደራደሩ ከጀርባ ስለቀጠለው ጥረት መረጃ እናካፍላለን። ከውጭ መረጃ፣ የእንግሊዝ የጦር ጀቶች በጋዛ የስለላ ተግባር ሲፈጽሙ እንደነበር መጋለጡን፣ እንዲሁም እስራኤል በጦርነቱ 16 ቢሊዮን ዶላር የኢኮኖሚ ኪሳራ ውስጥ መግባቷን፣ እንዲሁም የተባበሩት መንግስታት ድርጅት የፍልስጤም አባልነትን መቀበሉን አክለናል። ውድ የቻናላችን ቤተሰቦች ቪዲዮን ላይክ፣ ኮመንት በማድረግ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ መጀመሪያው መረጃ ስናልፍ ሂውማን ራይትስ ዎች መንግስት በፈጸማቸው የህግ ጥሰቶች ላይ አዲስ ሪፖርት አወጣ። ሂውማን ራይትስ ዎችና ዓለም አቀፉ ሐኪሞች ለሰብአዊ መብቶች የተሰኘው ድርጅት በቀጣዩ ዓመት ዳር በኢትዮጵያ የሰብአዊ መብት ይዞታ ላይ የተባበሩት መንግስታት ድርጅት ለሚያካሄደው ግምገማ ግብአት የሚሆን ሪፖርት አቅርበዋል። ድርጅቶቹ በትግራይ፣ አማራና ኦሮሚያ ክልሎች ግጭቶች የጦር ወንጀል ወይም በሰብአዊነት ላይ ተፈጸሙ ሊባሉ የሚችሉ ወንጀሎች ተፈጽመዋል ብለዋል። ተቋማቱ የኢትዮጵያ መንግስት የዘፈቀደ እስሮችን እንዲያቆም፣ በሲቪሎች ላይ ተመጣጣኝ ያልሆነ ኃይል በመጠቀም ግድያና የአካል ጉዳት ያደረሱ የመንግስት የጸጥታ ኃይሎችን ለፍርድ እንዲያቀርብ በሪፖርታቸው ምክረ ሀሳብ አቅርበዋል። መንግስት ጊዜያዊ ማቆያ ማዕከላትንና እስር ቤቶችን ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለሌሎች ገለልተኛ የሰብአዊ መብት ድርጅቶች ክፍት እንዲያደርግ፣ ያስገድዶ መድፈር ወንጀሎችና በጤና ተቋማት ላይ የሚፈጸሙ ጥቃቶችን እንዲያስቆም፣ በዘፈቀደና ከህግ ውጭ በተፈጸሙ ግድያዎች ዙሪያ ገለልተኛ ምርመራ እንዲደረግ እንዲፈቅድም ተቋማቱ ጠይቀዋል። ተቋማቱ ጨምሮ ኢትዮጵያ ሰዎችን አስገድዶ ከመሰወር ለመታደግ የወጣውን ዓለም አቀፍ ድንጋጌ እንድታጸድቅ፣ ግርፋትንና ስቅየትን የሚከታተሉት የተባበሩት መንግስታት ድርጅት ልዩ ራፖርተር በማቆያ ጣቢያዎች ጉብኝት እንደሚያደርጉ መንግስት እንዲፈቅድም ጥያቄ አቅርበዋል። በቀጣይ መረጃ፣ የጠቅላይ አማካሪ ባካችሁ ህዝቡን እንተወው ሲሉ ተማጸኑ። ዳንኤል ክብረት የኢትዮጵያ ህዝብ በሽታ ዘመናዊያን ሊቃን ምሁራን ናቸው ብለዋል። የኢትዮጵያ ህዝብ በልሂቃንና በምሁራን ምክንያት ረፍት እያጣን ያሉት አማካሪው ለ5-6 ዓመት እንተወው እስኪ ድህነቱን ያጣጥምበት፣ ምሁር የተባልን ህዝቡን ብንተው የራሱን ኑሮ እንዲኖር ብናደርግ ሲሉ ጠይቀዋል። ህዝቡን አንድ ዓመት ያለ ሚዲያ ለምሁር ብንተው ጠላውን እየጠጣ መስጊድ እየሄደ ቤተ ክርስቲያን እየተመላለሰ ቢኖር ሲሉ ምኞታቸውን ተናግረዋል። ዳንኤል ክብረት ህዝቡን እኛ ልሂቃን አላስኖር ያልነው እኛ ነን ብለዋል። አንድ ዓመት ብንተው ህይወቱን ብንተው ቢኖርበት ድህነቱን ቢያጣጥምበት ሲሉ ተናግረዋል። ተመልከት ግብርና በዘመናዊነት ከተጀመረ 70 ዓመት ሆኖታል፣ ግን በሬና ገብሬን ማላቀቅ አልቻልንም የሚሉት ዳንኤል የህዝቡን መሰረታዊ ችግር አልፈታንም፣ እዳን ያመጣንበት አብዮት ቀይ ሽብር አመጣንበት፣ መንግስታትን ገለባበጥንበት እንጂ ምንም የጠቀምነው ነገር የለም ብለዋል። እኛ ሊቃን ህዝቡን ብንተው የበለጠ ይጠቀማል፣ ቢያንስ ሰላሙን ያገኛል ብለዋል። ህዝቡ አሁንም አብሮ እየኖረ ነው የሚሉት አማካሪው የሚባለውን ሁሉ እውነት ነው ብለን እንገምት፣ ተፈናቀለ፣ ሞተ፣ ተሰደደ የሚባለውን ሁሉ ከነ ቁጥሩ እንውሰድ፣ 10 ሚሊዮን ነው ብለን እንውሰድ፣ 110 ሚሊዮኑ ግን እየኖረ ነው ብለዋል። ህዝቡ አሁንም በሰላም አብሮ እየኖረ ነው ያሉት ዳንኤል ክብረት ሌሎች ናቸው መጥተው ችግር የሚፈጥሩበት ብለዋል።
አብሮ መኖራቸውን የሚፈትን ነገር እንዳለ ያልሸሸጉት አማካሪው ነገር ግን አሁንም ህዝብ አብሮ የሚያኗኑር ባህል እሴትና ማንነት አለው ብለዋል። አሁን ያለው ኢትዮጵያ ችግር አሁን የተፈጠረ ሳይሆን ገና ቀደምት ጀምሮ የነበረ ነው ያሉት አማካሪው አሁን በሽታውን ያወቅንበት ጊዜ ነው ሲሉ በምሳሌ አስረድተዋል። እኔ እናንተ ሐኪም ቤት ብንሄድ ከዚህ ቀደም የማናውቀውን በሽታ ልናውቅ እንችላለን። ያወቅበት ጊዜ ማለት በሽታው የጀመረበት አይደለም ሲሉ አሁን ላለው ችግር አሁን ያለው መንግስት ፈጣሪ እንዳልሆነ ተናግረዋል። አሁን የምናያቸው ችግሮች ነበሩ፣ አሁን መረጃውን የበዛው ችግሩ አልበዛም ብለዋል። አዲስ ኢትዮጵያ አልተፈጠረችም፣ በሽታው የነበረ ነው፣ አሁን ችግሩ ታውቋል። እናም ችግሩን ማወቅ ለመፍትሄው ጥሩ ነው ብለዋል። የብሔር ግጭትም ቢሆን ከዚህ ቀደም የነበረ ነው፣ አሁን ሚዲያው መረጃው ስለበዛ ነው ብለዋል። የጠቅላይ ሚኒስትሩ አማካሪ በቅርቡ መጽሐፍትን ይዘው እንደሚመጡ እና ማንበብና መጽሐፍም እንዳላቋረጡ ከፋና ጋር በነበራቸው ቆይታ ተናግረዋል። በቀጣይ መረጃ የወሎው ከባድ ውጊያ። በአማራ ክልል ሰሜን ወሎ በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል እየተደረገ ባለው ውጊያ ንጹሐን ዜጎች ጥቃት የደረሰባቸው መሆኑን የታወቀው ባለፈው ሳምንት አርብ ሚያዝያ 25 2016 ዓ.ም በተከፈተ ውጊያ በርካታ ሰዎች መጎዳታቸው እንዲሁም አንድ አሽከርካሪ በተባራሪ ጥይት ሕይወቱ ማለፉን የተሰማው። በግጭት መሃል በሚጓዙ የሰሜን ወሎ ዞን መንገደኞች መጎዳታቸውን ነዋሪዎች ገልጸዋል። መከላከያ ሰራዊት ግንቦት አንድ ባወጣው ይፋዊ መግለጫ በሰሜን ወሎ ዞን ራያ ቆቦ ወረዳ በመንጃሎ ቀበሌ ሲንቀሳቀስ በነበረው የፋኖ ኃይል ላይ እርምጃ መወሰዱን አስታውቋል። የሰሜን ምስራቅ እዝ ክፍለ ጦር ዋና አዛዥ ኮሎኔል መኮንን ውድነህ ክፍለ ጦሩ የተሰጠውን ተልዕኮ በጀግንነት በመፈጸም በታጣቂው ኃይል ላይ በመንጀሎ ቀበሌ የማያዳግም እርምጃ በመውሰድ ሙትና ቁስለኛ ማድረጉን ገልጸዋል። በመከላከያና በፋኖ ታጣቂዎች መካከል በሰሜን ወሎ ዞን አካባቢዎች የሚደረጉ የተኩስ ልውውጦች ከደሴ ወደ ወልዲያ፣ ከወልዲያ ወደ ደሴ በተሽከርካሪ ሲጓጓዙ በነበሩ ተሳፋሪዎች እንዲሁም በእግራቸው ሲንቀሳቀሱ በነበረው ያልታጠቁ ሰዎች ላይ ሞትና የአካል ጉዳት ማስከተሉን የዓይን እማኞችን ዋቢ አድርጎ አሜሪካ ድምፅ ዘግቧል። በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት ከቀናት በፊት መገደላቸው ይታወሳል። ወደ ቀጣይ መረጃ ስናልፍ ብፁዕ አቡነ ማትያስ ደቡብ አፍሪካ ገቡ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ወደ ደቡብ አፍሪካ ያቀኑት በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሃ ጽዮን መድኃኔዓለም ቤተ ክርስቲያን የተመሠረተበትን 25ኛ ዓመት በዓል ላይ ለመገኘት ነው ተብሏል። ብፁዕ አቡነ ማትያስ በጆሃንስበርግ መድኃኔዓለም ቤተ ክርስቲያን ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናን ለማስተማር ተልዕኮ ለመጀመሪያ ጊዜ ወደ ደቡብ አፍሪካ መጓዛቸውን የቤተ ክርስቲያኗ መገናኛ ብዙሃን ዘግበዋል። ቅዱስነታቸው ብፁዕ አቡነ ፊሊጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችን ያካተተ ልዑካንን በመምራት ወደ ደቡብ አፍሪካ የተጓዙ ሲሆን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል። በቅዱስ ፓትርያርኩ የሚመራ የልዑካን ቡድን ደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርሱበት ጊዜ ብፁዕ አቡነ ሕርያቆስ የከንባታና ሀላባ፣ ሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የአገረ ስብከቱ የሥራ ኃላፊዎች፣ ካህናትና ምዕመናን ደማቅ አቀባበል አድርገውላቸዋል ተብሏል። አቡነ አብርሃም አብረዋቸው ለመሄድ እቅድ ተይዞላቸው የነበረ ቢሆንም ብፁዕ አቡነ ጴጥሮስ ከሀገር ውጭ መሆናቸውና የቤተ ክህነቱ ምክትል ሥራ አስኪያጅ በላይ መኮንን ከማጭበርበር ጋር ተያይዞ እስር ቤት በመሆናቸው ለሥራው ሲባል መቅረታቸውን ቤተ ክርስቲያኑ አስታውቃለች። በሌላ መረጃ አቡነ ሉቃስ ተፈረደባቸው። የፌዴራሉ ከፍተኛ ፍርድ ቤት በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሲኖዶሱ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ በሆኑት አቡነ ሉቃስ ላይ በሌሉበት የጥፋተኝነት ውሳኔ እንዳሳለፈባቸው የመንግሥት ዜና ምንጮች ዘግበዋል። አቃቤ ሕግ ሊቀ ጳጳሱ ሰላምና አንድነት የመስበክ ግዴታቸውን ገሸሽ በማድረግ ታህሳስ 19 ቀን አሜሪካ ቴክሳስ ውስጥ ለቤተ ክርስቲያኑ አማኞች የአመፅ ቅስቀሳ አድርገዋል በማለት ክስ መስርቶ ነበር። የቅዱስ ገብርኤል ዓመታዊ ንግሥ በዓል ዕለት ታህሳስ 19 2016 ዓ.ም በዋሽንግተን አንድ አውደ ምሕረት ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘ የቅስቀሳ ንግግር ያደረጉት አቡነ ሉቃስ በአገር ውስጥ ክስ የተመሠረተባቸው መሆኑ ይታወሳል። በቀረበባቸው ክስ ላይ ተከሳሹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ ሆነው በጵጵስና በማገልገል ላይ ያሉ ስለ ሰላምና አንድነት የመስበክ ሃይማኖታዊ ግዴታቸውን ወደ ጎን በመተው
በታህሳስ 19 ቀን 2016 ዓ.ም ተመረተ በሀገር አሜሪካ ቴክሳስ እና አካባቢው በሚገኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ በመገኘት የአመጽ ቅስቀሳ ማድረጋቸውን አቃቤ ሕግ በዝርዝር ጠቅሷል። ከሳሹ የፌዴራል አቃቤ ሕግ ሲሆን የክሱ ይዘትም አቡነ ሉቃስ በወቅቱ ባደረጉት ንግግር በ1996 ዓ.ም ተመረተ የወጣውን የወንጀል ሕግ አንቀጽ 247 እና 251 ድንጋጌ ተላልፈዋል በሚል ነው። በዚህም ክሱ የደረሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ህገ መንግስታዊና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት ተከሳሹ አቡነ ሉቃስ ጥር 27 ቀን 2016 ዓ.ም እንዲቀርቡ ትዕዛዝ በመስጠት ተለዋጭ ቀጠሮ የሰጠ መሆኑ ይታወሳል። ተከሳሹ በሌሉበት ክሳቸውን ሲመለከት የቆየው ፍርድ ቤቱ ብይን መስጠቱን የተሰማው አቡነ ሉቃስ በተከሰሱበት መዝገብ ፍርድ ቤቱ ጥፋተኛ ሲል ብይን መስጠቱን በዛሬው ዕለት የወጡ መረጃዎች አመልክተዋል። በአቡነ ሉቃስ ላይ ሁለት ክሶች የቀረቡ መሆኑ የታወቀ ሲሆን ክሶቹን ያቀረበውም የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ ነው። በዚህም ተከሳሽ አቡነ ሉቃስ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 247 ሐምር ውሃና አንቀጽ 258 ሐስር የተደነገገውን ድንጋጌ እንዲሁም የወንጀል ሕግ አንቀጽ 251 ሐምር ውሃና አንቀጽ 258 ስር የተመላከተውን ድንጋጌ ተላልፈዋል የሚሉ ሁለት ክሶች ተመስርተውባቸዋል። ተከሳሹ ጥፋተኛ የተባሉባቸው ሁለት ክሶች በአንቀጽ 247 ሐምር ውሃ ስር ተጠቃሎ ነው። የጥፋተኝነት ፍርዱን የሰጠ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊና በህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት ነው። በዚህ በቀረበባቸው ክስ ላይ አቃቤ ሕግ ማስረጃን የተመለከተው ፍርድ ቤት ተከሳሹ በሌሉበት የተከሰሱባቸው ክሶች በአንቀጽ 247 ሐመር ውሃ ስር ተጠቃሎ የጥፋተኛ ፍርድ ተሰጥቶባቸዋል። ፍርድ ቤቱ የቅጣት አስተያየት ለመጠባበቅ ለግንቦት 16 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። በቀጣይ መረጃ የትግራይ ክልሉ አነጋጋሪ ሪፖርት። በድህረ ጦርነቱ በርካታ ያልተመለሱ ጥያቄዎች እየተነሱበት የሚገኝ የትግራይ ክልል የማህበራዊ ቀውሱ መባባሱን ያመለከተ ሪፖርት ተጋርቷል። በትግራይ ክልል በድህረ ጦርነቱ አስገራሚ ሪፖርቶች መውጣታቸውን ቀጥለዋል። በትግራይ ክልል አብዛኛው ወጣት ስራ አጥ መሆኑንና ትዳር መመስረት እንደማይፈልግ ያመለከተ ሪፖርት በዛሬው ዕለት ይፋ ተደርጓል። በትግራይ ክልል አብዛኛው ወጣት ስራ አጥ መሆኑንና በገፍ ክልሉን ለቆ እየተሰደደ መሆኑን ዋዜማ ዘግቧል። በጉዳዩ ላይ ትግራይ ክልል ወጣቶች ማህበር ስራ አስኪያጅ ሰናይ ካሳይ ለዘገባው እንደተናገሩት ማህበሩ ከመቀሌ ዩኒቨርሲቲ ምሁራን ጋር በመተባበር በ10 ወረዳዎች በ30 ቀበሌዎችና በ1200 ወጣቶች ላይ ፈጣን የዳሰሳ ጥናት ማድረጉን ገልጸዋል። ጥናቱ እንደሚያመለክተው በዚህ ወቅት ትግራይ ውስጥ ካሉ ወጣቶች መካከል 81 በመቶ የሚሆኑ ስራ አጥ መሆናቸውን የገለጹ ስራ አስኪያጁ እነዚህ ወጣቶች አብዛኞቹ ከጦርነቱ በፊት የራሳቸው ተቋም የነበራቸው በተለያዩ የስራ ዘርፎች የተሰማሩ መልካም የሚባል ህይወት ሲመሩ የነበሩ መሆናቸውና ከጦርነቱ በኋላ ግን ያላቸውን ጥሪት ሙሉ ለሙሉ በሚባል ደረጃ ያጡ መሆናቸውን አመልክተዋል። ከስራ ፈጠራ አንጻር 31 በመቶ የሚሆኑት የራሳችን ስራ ፈጥረን እንሰራለን የሚሉ እንደሆኑ፣ 29 በመቶዎቹ ደግሞ በተለያዩ መንግስታዊና የግል ተቋማት ተቀጥረን መስራት አለብን የሚል ሀሳብ ያላቸው፣ ቀሪዎቹ ግን የመሰደድ ፍላጎት ያላቸው ናቸው ብለዋል። ከነዚህ የመሰደድ ፍላጎት ካላቸው ውስጥ 53 በመቶዎቹ እድሜያቸው ከ26 እስከ 35 ባለው መካከል የሚገኝ ሲሆን ቀሪዎቹ ግን ከ15 እስከ 25 ባለው መካከል እንደሚገኙ ጠቁመዋል። ከቴክኖሎጂ ተጠቃሚነት ጋር ተያይዞ በክልሉ ካሉ ወጣቶች 78 በመቶ የሚሆኑት ምንም አይነት የበይነ መረብ አገልግሎት እንደማያገኙ፣ 97 በመቶ የሚሆኑት የኮምፒውተር አገልግሎት፣ 29 በመቶ የሚሆኑት ደግሞ የስልክ አገልግሎት የሌላቸው መሆናቸውን ገልጸዋል። በዚህ ምክንያት ስራ ለመፈለግና የሚወጡ የስራ እድሎችን እንዲሁም ማስታወቂያዎችን ለማየት አስቻይ ሁኔታ የላቸውም በማለት ተናግረዋል። ከማህበራዊ ህይወታቸው ጋር ተያይዞ 89 በመቶ የሚሆኑት የትግራይ ተወላጅ ወጣቶች ትዳር የመያዝ ኃላፊነት የመውሰድና ቤተሰብ የመመስረት ፍላጎት እንደሌላቸው ባደረጉት ጥናት ማረጋገጣቸውን ኃላፊው ተናግረዋል። በቀጣይ ርዕሳችን ለሱዳን ዴሞክራሲን አዋልዳለሁ ያለ ትልቅ ስብሰባ አዲስ አበባ ላይ ሊደረግ ነው። ከ600 በላይ ተወካዮች ከ18ቱም የሱዳን ግዛቶች ወደ አዲስ አበባ እየመጡ ነው። የሱዳን ሲቪል ዴሞክራሲ ኃይሎች ጥምረት ወይም በአጭሩ ታጋዶም የሚሰኘው ጥምረት የሱዳንን እጣ ፈንታ ይወስናል የተባለ ግዙፍ ስብሰባ አዲስ አበባ ላይ ሊያደርግ መሆኑ ታውቋል። ባለፈው ጥቅምት ላይ ምስረታውን በአዲስ አበባ ያደረገው ጥምረት በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራ ነው። 11 ወራትን ለደፈነው የሱዳን ጦርነት መፍትሄ ለመስጠት በሱዳን በቀጣይ ሲቪል ዴሞክራቲክ አስተዳደር የሚመጣበትን መንገድ ለመምከር ጥምረቱ ዳግም ወደ አዲስ አበባ ተመልሷል። የሱዳን ጦርና ፈጥኖ ደራሽ ኃይሎች ጦርነት እንዲያቆሙ በሱዳን የሲቪል ጥምረት ራሱን የቻለ ኃይል ሆኖ መጥቷል። የጥምረቱ ቃል አቀባይ በክሬ ኤልጃክ በሳምንቱ አዲስ አበባ ላይ ስለተሰናዳው ትልቅ ስብሰባ መረጃ ሰጥተዋል። ስብሰባው ጥር ላይ እንዲደረግ ታስቦ የነበረ ሲሆን ሲራዘም እዚህ መድረሱን ገልጸዋል። በስብሰባው 600 ሱዳናውያን ተወካዮች ከ18ቱም የሱዳን ግዛቶች ተውጣጥተው እንደሚሰባሰቡ ይጠበቃል። ስብሰባውን ያሰናዳው ጥምረቱ ከአራት ሀገራትም ሱዳኖች አዲስ አበባ ላይ እንደሚሰበሰቡ ገልጿል። የሎጂስቲክ ጉዳይ ችግር ቢሆንም የተሰብሳቢዎች ደህንነት ሌላው እንቅፋት ሊሆን የሚችል ነገር መሆኑም ተጠቁሟል። ተሳታፊዎች በሱዳን ኤርፖርቶች አድርገው ወደ አዲስ አበባ እንደሚገቡ የሚጠበቅ ሲሆን የደህንነት ስጋት እንደሚያጋጥማቸው ግምት ተወስዷል።
በተለይ ሱዳን ጦር የሲቪል ጥምረቱን የፈጥኖ ደራሽ ኃይሎች አጋር አድርጎ መመልከቱ፣ በጥምረቱ መሪ አብደላ አምዶክ ላይ ጭምር የአገር ክህደት ክስ መመስረቱ ነገሮችን ያወሳስባሉ ተብሎ ይጠበቃል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል የተቋረጠው ንግግር እንደሚቀጥልም የሲቪል ጥምረቱ መረጃ ሰጥቷል። በሳውዲ ጅዳ ከተማ በዚህ ሳምንት ሁለቱ ኃይሎች ያለ ቅድመ ሁኔታ ወደ ድርድር እንዲመለሱ በውስጥ ተስማምቶ የነበረ ቢሆንም ንግግሩ ሳይሆን ቀርቷል። አደራዳሪዎች ግን ሁለቱንም አካላት ማናገር እንዳላቆሙ ጥምረቱ መረጃ ሰጥቷል። የጀዳህ ድርድር በአሜሪካ በሳውዲ አረቢያ የተዘጋጀ ሲሆን አሁን የሱዳን ተፋላሚዎችን ወደ ድርድር ለማምጣት የአፍሪካ ህብረት፣ ግብጽ፣ የተባበሩት አረብ ኤምሬት፣ የቀጠናው ተቋም ኢጋድ፣ የአውሮፓ ህብረት እንዲሁም የተባበሩት መንግስታት በየፊናቸው ጥረት መቀጠላቸውም ተሰምቷል። የሱዳን ሲቪል ጥምረት የአምስቱ አበባ ፖለቲካ ፓርቲዎች ስብስብ ሲሆን የተከላካይ ኮሚቴዎች፣ የሲቪል ማህበራት፣ የንግድ ማህበራት እንዲሁም የተቃውሞ እንቅስቃሴዎች ስብስብ ነው። ጥምረቱ በሱዳን እውነተኛ ዴሞክራሲን ለማዋለድ የተቋቋመ መሆኑን ይገልጻል። በቀጣይ ጦር ጀቶች በጋዛ የስለላ ተግባር ተጋለጠ። እስራኤል በጦርነቱ 16 ቢሊዮን ዶላር ገደማ የኢኮኖሚ ኪሳራ። የእንግሊዝ አየር ኃይል በጋዛ የእስራኤል ዘመቻ የሰላይነት ሚና ሲወጣ እንደነበር ተሰማ። እንግሊዝ ከ200 በላይ ስለላ በረራዎችን በጋዛ ሰማይ ላይ አድርጋለች። ከ1000 ሰዓት በላይ ስለላ ክትትል በማድረግ እስራኤልን ስታግዝ እንደነበር መረጃው አመልክቷል። በያዝነው ወር ብቻ 44 ጊዜ ያህል የእንግሊዝ የጦር ጀቶች በጋዛ የስለላ ቅኝት አድርገዋል። ሰላይ ጦር አውሮፕላኖቹ ከቆጵሮስ የእንግሊዝ ጦር ሰፈር በመነሳት በጋዛ ላይ ያለማቋረጥ ለ6 ሰዓታት ሲበሩ መክረማቸውን የታወቀው የእንግሊዝ የውጭ ጉዳይ ሴክሬተሪ ዴቪድ ካሜሮን ለእስራኤል በሚሰጥ የጦር ድጋፍ በእንግሊዝና አሜሪካ መካከል መሰረታዊ ልዩነት አለ ሲሉ ተሰምተዋል። እንግሊዝ ለእስራኤል መሳሪያ መሸጧን እንደምትቀጥልም ገልጸዋል። አሜሪካ ከሰሞኑ ለእስራኤል የምትልከውን የጦር መሳሪያ በራፋ ዘመቻ የተነሳ ማቆማ ይታወሳል። በተያዘ መረጃ የእስራኤል የጋዛ የጦር ዘመቻ አገሪቷ ከጠበቀችው በላይ ኢኮኖሚያን እንደጎዳ እስራኤል ገልጻለች። በጦርነቱ የተነሳ የእስራኤል ኢኮኖሚ በሰባት ወራት ብቻ 16 ቢሊዮን ዶላር ኪሳራ ደርሶበታል። እስራኤል የመከላከያ ወጪዋ ጣራ የነካ ሲሆን ገቢዋ ግን በ2.2% አሽቆልቁሏል። እስራኤል በቀጣይ በታሪኳ ታይታ የማታውቀው የበጀት ጉድለት ይጠብቃታል ተብሏል። አጠቃላይ ጦርነቱ ወጪ 64.4 ቢሊዮን ዶላር ሆኗል። የተባበሩት መንግስታት ጠቅላላ ጉባኤ የፍልስጤምን ሙሉ አባልነት ደገፈ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤምን የድርጅቱ ሙሉ አባልነት ደገፈ። ጠቅላላ ጉባኤው ትላንት ባካሄደው ስብሰባ ፍልስጤም 194ኛው የተባበሩት መንግስታት ድርጅት አባል ሀገር እንድትሆን ድጋፉን ሰጥቷል። 143 ሀገራት ለውሳኔ ሀሳቡ ድጋፋቸውን የሰጡ ሲሆን 25 ሀገራት ድምጸ ተአቅቦ አድርገዋል። አሜሪካና እስራኤልን ጨምሮ 9 ሀገራት ደግሞ የፍልስጤምን ሙሉ የተባበሩት መንግስታት ድርጅት አባልነት እንደማይቀበሉት አስታውቋል። የመንግስታቱ ድርጅት ጠቅላላ ጉባኤ በአብላጫ ድምጽ ለፍልስጤም የአባልነት ጥያቄ ድጋፉን ቢሰጥም 15 አባላት ያሉት የጸጥታው ምክር ቤት ወሳኝ ድርሻ አለው። በምክር ቤቱ ድምጽን በድምጽ የመሻር መብት ያላት አሜሪካን ባለፈው ወር የቀረበውን የውሳኔ ሐሳብ ውድቅ ማድረጉ አይዘነጋም። እኛ ሰላምና ነጻነትን እንፈልጋለን። የድጋፍ ድምጻችሁ የፍልስጤም ህልውና ይቀጥል ማለት ነው ያሉት በመንግስታቱ ድርጅት የፍልስጤም አምባሳደር ሪያድ ማንሱር የአባልነት ጥያቄው ማንንም የሚጎዳ አለመሆኑን አብራርተዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን በበኩላቸው ጠቅላላ ጉባኤው ከተባበሩት መንግስታት መቋቋሚያ ቻርተር ያፈነገጠ ውሳኔ እያሳለፈ መሆኑን ገልጸዋል። አብዛኞቻችሁ ይሁዲ ጠል ስለሆናችሁ ፍልስጤማውያን ሰላም አፍቃሪ ህዝብ አለመሆናቸው አያሳስባችሁም ሲሉም ጠንከር ባሉ ቃላት ተቃውሟቸውን አሰምተዋል። የተባበሩት መንግስታት ጠቅላላ ጉባኤ ትላንት ያሳለፈ ውሳኔ ፍልስጤም በክርክሮችና አጀንዳ ቀረጻ እንድትሳተፍና በተለያዩ ኮሚቴዎች እንድትወከል ተጨማሪ መብትን የሰጠ ነው። ሙሉ አባልነቷ በጸጥታው ምክር ቤት እስካልጸደቀ ድረስ ግን በተለያዩ ውሳኔዎች ላይ ድምፅ መስጠት አትችልም። ከ2012 ጀምሮ የመንግስታቱ ድርጅትን በታዛቢነት የተቀላቀለችው ፍልስጤም የድርጅቱ ሙሉ አባል እንድትሆን ጥረታችን ይቀጥላል ብለዋል ፕሬዚዳንት መሐሙድ አባስ። በርካታ የአውሮፓ ሀገራትም ለፍልስጤም ነጻ አገርነት እውቅና ለመስጠት እየተዘጋጁ ነው መባሉን ቢቢሲ ዘግቧል። ስፔን፣ አየርላንድ፣ ስሎቫኒያ እና ማልታ ለፍልስጤም እውቅና እንደሚሰጡ የአውሮፓ ህብረት የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦሬል ተናግረዋል። ከመንግስታቱ ድርጅት 193 አባል ሀገራት 139ኙ ለፍልስጤም ሀገርነት እውቅና መስጠታቸውን የሮይተርስ ዘገባ ያመለክታል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር